ባላውቅኑ ሰዓት ልክ በዚህ ሰዓት ነው። እኔም ቤት የሆነ ጉዳይ ነበረኝ፣ እየደገስ ነበረኝ የሆነ ነገር ማርያም ነበረች እና በቃ እየደገስን እያለ በዚህ በኩል እሳቦ ገገገገግ አለ። በቃ ለፋታ አላገኘንም ምንም። ቀድሞኝ ጓዳ በሬ ቤቱን ቀድሞ በዛ መውጫ አሳጥቶናል። ከዛ እኔ ምንም አንኪ አላነሳንም። ባለቤቴ ሽማግሌ ነው፣ በሽተኛ ነው፣ እንደምንማ እንዳወጣው አላውቅም። ብቻ ወጥቷ እንዴ አንተ ተርፈሃል እንዴ ነው ያልኩት። ለብሰን የወጣ ናት ነው 9 ሰዓት የተቃጠሉ። ምንም የተለየ ነገር የለም፣ ያወጣነው ነገር የለም። የዕለት ጉሮሮ እንኳ የዕለት እንኳ ዳቦ መውጫ እንኳ አላዝ ነው በሙሉ። ከአምስት ወራት በፊት በቂርቆስ ክፍለ ከተማ ወረዳ 9 ካታንጋ እየተባለ በሚጠራው አካባቢ የደረሰው የእሳት አደጋ ድንገተኛና በርካቶችን ያስደነገጠ ነበር። ታዲያ የአዲስ አበባ ከተማ መስተዳደርም ከወረዳውና ከተለያዩ የበጎ አድራጎት ድርጅቶች እንዲሁም ወጣቶች ጋር በመተባበር የተቃጠሉ ቤቶችን ዳግም በመገንባት ለነዋሪዎቹ አስረክቧል። ነዋሪዎቹ ቤታቸውን ከተረከቡ በኋላ ስሜታቸውን እንዲህ ገልጸውታል። እንደተወለድኩኝ ነው የምቆጥረው። አዲስ ተወልጄ በቃ እንደተፈጠርኩኝ ያረጀው አልመሰለኝም። አሁን ህይወት አገኘን፣ አዲስ ህይወት ማለት ነው። እዚህ ጋር መመዝገብ የነበረበት እኛ ስም አውጥተን ነበር። አዲስ ህይወት የሚባል አልተጻፈልንም እንጂ እኛ ለልጆቻችን በጣም አዲስ ህይወት እስከ ልጆቻችን እስከ ጎረቤቶቻችን አንድም አልጎደለብንም፣ የጎደለብን የለም። መስከረም 20 ተቃጠለ። ከመስከረም 20 ጀምሮ በጥቅምት በሄዳር መሰለኝ ስራው ተጀመረ። እግዚአብሔር ይመስገን ነው። በጥሩ ሁኔታ ግንባታ ተገንብቷል። ከነበረው የተለየ ለየት ያለ ቤት አግኝተናል። እቃ ጠፋ፣ ይስፋ፣ ሰው ደህና እንኳ አልሆነ፣ ሰው አልሞተብንም። እግዚአብሔር ይመስገን፣ ትልቁ ነገር ሰው አልሞተ። ስለዚህ እናመሰግናለን። አነስ ያለ መኝታ ቤትና ጥሩ ሳሎን ነው የተሰጠኝ። በጣም ትልቅ ህይወት ነው የተለወጠች፣ ለእኔ ለውጥ ነው። ዳግም ተገንብተው ለነዋሪዎቹ የተበረከቱት ቤቶች ከነበሩት ቤቶች በጥራትና በስፋት የተሻሉ ሆነው እንደተሰሩም ተነግሮናል። እያንዳንዱ ከዚህ ቀደም ይኖሩበት የነበረው አባወራዎቹ በትንሹ 12 ካሬ ላይ እና በትልቁ ደግሞ 17 ካሬ ነበረ። ዛሬ ላይ ገንብተን እያስረከብን ያለ ነው ባለ አንድ መኝታ ሆኖ 35 ካሬ ነው አጠቃላይ የካሬው ስፋት ማለት ነው። ወደ 80 አባወራ ያው G+1 የሰራ ነው። 17ቱን ቤት ሬዲ አድርገን አባወራዎቹ ለመጪው ትንሳኤ በዓል ቤታቸውን እንዲያከብሩ ከስጦታ ጋር ይህንን ቤት አስረክበናል ማለት ነው። በቃጠለው ሰዓትም ሆነ ከዚያ በኋላ ከጎናቸው ያልተለዩት የአካባቢው በጎ ፈቃደኛ ወጣቶችም ያ ከባድ ጊዜ አልፎ የእነርሱን ደስታ በማየታቸው የተሰማቸውን በተወካያቸው በኩል አጋርተውናል። እነሱ የነበሩበትን ሁኔታ እኛ እናያቸዋለን። በየወቅቱ እየሄድን በየሰዓቱ እየሄድን እናያቸዋለን። በጣም የሚያሳዝን ሁኔታ ላይ ነበሩ። ያው ግን አሁን አመት ባለን ባለበት ሁኔታም ቢሆን ጥሩም ባይሆንም በሽታውም አለ፣ ሁኔታዎችም ቢጋጩም ግን ለእነሱ ትልቅ ደስታ ነው፣ ትልቅ እረፍት ነው። የእነሱ ደስታ ደግሞ የእኛም ደስታ ነው። ነዋሪዎቹ ከተሰጣቸው ቤት በተጨማሪም በበጎ ፈቃደኞች በኩል ለተሰጣቸው ስጦታም ምስጋናቸውን አቅርበዋል። እንደዚህ እንደምታየው ወጣቶቻችን በጎ ፈቃደኞች በየቤታችን ገብተን የምንቃመሰውን ነገር ጎናችን የሚያርፉበትን ነገር ደግሞ እየሰጡ ነው ያሉና በጣም እጅግ አድርጌ ነው ማመሰግ ራሽላ ምትባላችን ዱቄት መጥቶልናል እና መንግስት ውሎ ይግባ፣ የኢትዮጵያ ሕዝብ ውሎ ይግባ። እኔ ብቻ አገሩን በሙሉ ምን ብዬ ላመስግን? ምንም ላደርግ አልችልም። እኔ ልጅ ይኸው አሁን ፋሲካ ደስ ብሎ ልኑ ነው ከነበረውን ህይወታችን በፊት የነበረው ካለን እንትን አሁን በጣም ተደስተናለን።